Naruto öyle. Sıma. Hayır, Naruto sen işin. Sıma, ben sonum gemmer. Dün gösteriz, hullum ben zaten sonum kudali ben. Migam. Ben bunu zaten ne dari kovacıtı. Sinir garip. Ben I don't need any more. Ben bunu ne kadar. Abi şu melisin sarafette lamaz var. እንዴት እንደማማት ሆዴ ግን ከፍቶኝ ምናምን ረስማ ለኒ ምደው ቢልኝ ይመስለኛል ታርግጭ ከታቀ አሪ በጣም ታሳዝን ሰው ነች ማለት አባታዘይ ሰው ነች እንደዚህ Gerek Hani Facebook lan bir o zaman. Ay, Mogas takka, betam bezu, onda hani Mogas takka betam mı? Mordogir kaldırlın garajı. Mogas takka, ulum kanser sibal, ya trafik ada gamına mına. Onda da mağara ev bizi yal zafan elde değilim. Onda lekoso zafn var oğlum. Belo
አጂ አይኔ ደሞ ምን ለቀጠለ ይያልኩኝ ማለት ነው። ብቻ ዛሬ በቲክቶክ ነው ተመለስነው ግን አንደናገር ለምን ለተመለሰ ላይክ ሼር ኮመንት ሰብስክራይብ እንድትደሰቱ ተራሶታም አለ የፍቅረን የፍቅረን እንጎቻ ታፍቱ ዲዲቫ አንቺኒ የጣፋሶ ከኮሜዲ ዓለም የተገለለሽ መስሎኝ ነበር ማሳክስታቆ ብራቶሽ ክሊም እንደከተብ ታራዱ ስትራይክ መንግስት ኑ ባልን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ለምጣ ተዘጋጅተናል አሳቀለ እንዳለ አቃጣተው ወደ ምንጠጋ ምንጠጋ አሳቀተን መንግስት ኑ ባልን መሰረት ወደ 1 ሚሊዮን የምንጠጋ ዲያስፖራዎች ለምጣ ተዘጋጅተናል አሰናርተናል ተዘጋጅተናል ነገር ግን ዲያስፖራዎች ስንመጣ ይዘን ምንመጣው ሃርድ ከረንሲ ወይም ዶላር ነው ዳላር ነው ምን ያህል ኢትዮጵያውያን እኛን ለመቀበል ለመከባከብ ተዘጋጅታችኋል ለምሳሌ ቆሻሻ መንገድ ላይ መጣል ፈጽሞ ማየት ማንችል ሰዎች ነን because ብዙ አመት ውጭ ሀገር ከመኖርም በሉት አስተሳሰባችንም ምናምን ተቀይሯል it's changed so አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን ስለዚህ ፖሊስ ኢትዮጵያውያን ቆሻሻ መንገድ ላይ ባለመጣል ተባበሩ ድመት መንኩሷ አመሏን አትርሳም ይባለ ኡኖት ሆኖ ሳለ ምግብ ከመብላት መጥቷል ነው ነው ካረሳ ከሄደ ያብር ወራሉ ነው ብዙ አመት ውጭ ሀገር ከመኖርም በሉት አስተሳሰባችንም ምናምን ተቀይሯል changed so አሁን መተን ቆሻሻ መንገድ ላይ ስናይ እንናደዳለን ስለዚህ ባይ ሰው እኔ ዴቨን ሞቶ እንዲህ ሲሆን ነው ይሄ አው ይሄ ነው በቃ ዮና እንደ ተከለኛው እንት ዴቭ ለኔ ዴቭ መልካው ይሄ አያን ቆሻሻ መንገድ ላይ ባለመጣል ተባበሩ ድመት መንኩሷ አመሏን አትርሳም ይባለ ኡኖት ሆኖ ሳለ ምግብ ከመብላት መጠለያ ከመጠቀምና ልብስ ከመልበስ ቀጥሎ አራተኛው መሰረታዊ ኢትዮጵያን ፍላጎት ቆሻሻ በየአደባባዩ መጣለው ቢሆንም ግን ላንዶር እኛ እቺን ሀገር ብራችንን ረሽተን ቺኮቻችንን ፈሽተን እስከሚደረስ ኤቭሪዋን ፕሊስ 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 ቆሻሻ መንገድ ላይ እንዳጥሩ ሙዚቃ ምንድን ነው ወንበዴ ሳቶ እንዴ ስሙ የብሩ ጽማ ደንግጠው ኮኒ ሳቶ በጣም ፈርቶታልና ድረላ ይያዘልማ እንትን ያለ አይመስልም ፍላን ያመጣው ሲመስልኝ ታውት ካፒታል ተጥሉታል እሺ ጀመር ምን ዳሳኑ እንዴ ሰውየው እንጂ እንዲያዘ እንዴ ነው ፈርቶ ኮኒ ታርማራ ይዟል ወይኔ መጥቷል መጥቷል ወገው ነው ሞተች ማረው ከዋላ አድፍጣ አከንት መብዛት የሌለባቸው ሰዎች ነበርኩ እንዴ በጣም ያናደደኝ ሀገር አዝ ፈረስ ላይ መጥቶ ለምን እንዲሰራት እረንድ መብዛት የሌለባቸው ሞክሼ ተላለ እሱ ነው እንዴ ሽመልስ አራት ሰው አይኑ አንዘቀች ዳይነሶ አንደበረ አይኑ አንዘቀች ተኩላውት መጣ ተርሷምራ ማይሌ ተክሳውት መጣ ሳልታም ሞትኩኝ ሳልሞት ነፍሴ ወጣ ይሄን ሙዚቃ ኔራ ዳኒ የምትባል ጀለሴ ነበረችና እሷ ተዛፍን ነበር እሷ ይሄን ተዛፍናለች እኔ የንተና ነኝ ጎሰይን ቤቢ ገር ለዚህ ለጎሰይን እየወጣን አስተማሪ ሲቀርብ ምናምን ማርያምን ማርያምን ተዛፍን ነበር እንዴ ነው አናቆ እኔ እንዳላቀው ማርያምን ተዛፍን ነበር ወሎ እናንተ ጋር ቆይ ኮከብ ሳልመጣ በፊት ነው ይራያለሁ እኮ እና እንዴት አለገርከ ነው እኔ እንዴት አሁን ነው እንደ በምን ይነሳል እሱ ግን ቢገርም እሺ አረ ክላስ ላይ ፐርፎርም ማረክ እንዴ እኔ ያደርጋለሁ እኮ ምን ስልክ ቢሆን ከዛ ግን የሆነች ሙዚቃ አስተማሪ ነች የሆነች ሙዚቃ አስተማሪ በቃ ምን ሞራልክ አ ምን አለች አንተ ፕራክቲስ ማረክ ቮካል ምናምን ያቆምኩት የዛኔ እንጂ የተደረሰሽ
Praktisun okey gudun. Ya konkutan anki. Çesik, ses ne çönd? Miyaz çönd ne konay? Konay bu enden diyaş karakırutam bradun. Ya hatun amzal. Bu zuraya çöv. Muazzam konay. Miyabet asıl kiyastır. Konay bradun ayaz. Bradun ayaz orutam. Mare. Ona da etno. Baka mezorun ayel kaygo. Duration konay sefellego. Öyle. ያኔው ያቆ መስራት እንትን ይያለ አይደል ያኛው እንጨቱ ነው ስም ይዞሩ ይሄ Ara mafi, tadamut siyasta. Ara mı ne tınladı? Sema, bu ara hiç yakamad mı tıttı? Arıca, gümer basılı. Ata samme ne? Come on. Seksi konu. Ya ben kadem. De. Dene kata. Dene kata. Dans. Kata lata. İnce parto fit belotun. Dikkat ettim. Koy bak. Koy. Ya sen niye ulatenyo lerinle çanna kotoraçe? Ne boyazım. İyidir. Bebi giraps ziyar bu. Arala. Mem kasara sağ yeri lazonwan. Sidra chi. Sidra. Che lako. La majalaj. Jesus. Men asdenegete. Endeta asdenegete. Ara kertsa. ተሰቀል ከፈለክ ሙዚቃ አንተ አውጥተ የሚሰማ ይል ምን ማለት ነው ተሰቀል ከፈለክ አን ምን ላይ አቱኒ ወላ ረጎራቱን በባዶ ዘራ ተሰቀል ከፈለክ ሙዚቃ አንተ አውጥተ የሚሰማ ይል ቆ
ይቆራል ይሆናል ቤት መታሸት ጨልፋ መታሸት የዘይት ቃም መታሸት የቤቱ ቪጂተሪያን ነበር መጀመሪያ ወጣች አንተ አነቀምኩ ለምን ቆሬ መሰለው በጣም ሪሊ ይመስላል ቆይ ለምን አረፊት ይካይ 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 ካ ራ ጋር ካ When my sister's wedding When my sister's wedding What's your fastest hand? I would say probably my left hook. Just go like this, right? Now I'm going to throw three jabs. Right. Don't let me hit him. Don't let me hit him. By the way, what do you do? አሁን ከቀሩ የሆነ አክተሮች ትክክለኛ ማርሻል አርት የሚችል እንትን ይሄ ነው። ማይክ ጂም በእውነት በጣም ጎበዝ። Just move it out the way. I would say probably my left hook. Just go like this, right? Now I'm going to throw three jabs. ትንሽ ነው የቀሩት። Don't let me hit him. Don't let me hit your head. Yeah, draw. Just move it out the way. So, now notice the speed of the first two. Right? Ready? Yeah. That's one, two. Okay, now here's the third one. Don't let me hit it. Ready? Yeah. By the way, እንትን ስላካደለም ስላፈጠንኩ አይደለም። Okay. ዘሞር ረጋባልከ ቁጥር እንደውም ከዛ በላይ ፈጣን ነው። አይ አይ ወረው ቆይ እስቲ። አይው እስቲ ነይ የኛ ሞክረው እስቲ። ተዘጋጅቶ ነው? Yes, one. Two. Okay, now here's the third one. Don't let me hit it. Ready? Yeah. Asti you round. Oh, yanyao predict maregi ikallal. Indi si. Asti inesti. Abati. Lamaninyo. Getinyo bandu no abeka ihim bicha. Washo. Matendo kai. Asti shit lelem mende. Ndalo mata eh. Ndalo mata smoker. እሺ አይ ወጣ እንደዚህ ማራቀ ቢኛን ይዛካል እንዲና ነው ያው ነው መምጣቱ እሺ አኮ ቸግሩ ከሰሰተ ደሱ ና ያልኳ ዳት ረጁ ተሶስ ጅም እሱ አም ቲክቶክ ፎሎወር አበዛለሁ ብለሽ አንቺ ቀን እንደዚህ ቆም ያረጋቸው ቆ ፌሚኒስቶች እኮ ናቸው ያለሽ ወይ ምን አይዮ ተላሳችሁ ቃሱ አልቃሱ ጣፋ የት እንደሄደ አይታወቅም ይኸው ቂንጠር ምንም ቢጠይቃት እንዲህ መመለስ የለባት ገምን ጥያቄ ያረጋገጠ ሬላይ ስሜ ነው ይመስለው ደግ ጻጥደ ያለው ኢየሱስ እቺ ግን አወካታ ቻናል አላት አንቺ ረፍት ይያረግጭ ነው ኦርጋዝም አለ ክሊቶሪያል አለ ቫጃይናልም አለ ኦፍ ኮርስ ግን ደግሞ በጣም ብዙ ነርቭ ኢንዲንግ ያላት እሷ እንደሆነች ልብ ማለት አለባ ኮሮና በበጣ ሰንዝሮን ነው ባክ ሪላሽ ፋይዘ ምጎስ ምግቡ ቢደፋ ይሻላል በጣም ተራ ምንድነው ልጉራ ይሄን ያግዢን ስትላት እንቢ ምናም ብላለች ነው ባክ ማክ ፈረብ ግን ሰው አንድ ሰው ሲበጥ ነው ወድማ አው
ፎቢያ አለበት እንዴ And I know she'll be the best of me, at least with Bobby now. And she'll always get the best of me, so I just yet to come. All the many rings that says that we did be love, yes I know. Young Ray would have done always, sir. She told me to worry about it. She told me to worry. No more. No more. She told me you never I don't know what I see like I'm not I can feel my face when I'm with you Who are you? She told me you never Zema? You're not an auntie Zema I can feel my face when I'm with you But I love it Come on But I love it Onjo Amma Sukar አራምን እንደነው ዝምመት ይያስተላ ራስ አመመረው እንሷን ስለማይገልጻት እኮ ነው እንደዛ ብላ ራስን አሳመነ ዝም ማለት ነው አንቺ ኔትወርኩ ነው መሰለኝ ታቂያለሽ ምንም ድምጽሽ አይሰማም ነው ሪል ቢሆን አሪፍ ነበር አዎ ፌክ መሆኑ ያስነቀባቸው እንጂ በጣም አሰው እዚህ የሚስቀው ልጅ በኖሩ ነው በጣም ያናደደው ነው እንዴ ይያለ ባባኩ ወይኔ ጋሽ ወይኔ ይብላሽ ነው ሷን ይወጣው እንዴ ተንቀሳቀሳ አጣቀም ቢወጣ ብዙ ካሎሪ ነው አጣለች የምር ሪላሽ ፍራክ እንዲ ነው ለኔ ማረበናት እኔ እባብ አረ አረበናት እዩ እንዴ ግራለ ኦ ቀልድ ትራሱ ነው ሚያለ ማርያምን እናንተ ላይ መልቀቅ የለብህ እግዚአብሔር አምሩ ግን አይ ማርያምን ያምራል ያምራል ለሌለ ነው የሚያምረው ማለት ነው ግን በጣም ነው የሚያስፈራ እስኪ ባላኩ እንጂ ቆ ባክ ካንተ በላይ እሱ ደርሶ ችግሩ አው ምንድነው የሚባለው እሱ የሚባለው ባይሰው ይሄ ደሞ እንት ስቴክ እኮ ነው ከሚባለው ራሱ ቦዲ ፓርት ይመርጣል አሉ የክትፎ ስጋ ምናምን ነከለ ምናምን ነው የሚመጣው ብዙ ጊዜ አንቺ በቃ ሰው አጣቂ ማለት እኮ ማይኮ ያ ማማ ማይኮ ኢን ዘ ቢልዲንግ ብራ ሀ ንንሽ አፈርፈ ሰላም ማይኩሻ ማይኩሻ ድምሩሽ ይጥፋሽ መናች አብን ቢዚ ብራይና ሚ አውክ ፍራስቶ ኦፍኮርስ አይ ኖ አረ በስማም ስላንች ለሰበሩሽ እዩ በቃ ያለ ማዋራት ነው ማውሮ አይ ኖ ማን አይ ኖ ካልተዋወቅ ነው ያለ ኤቭሪዋን ዋንትስ ቱ ቢ ሚ ብራ አንተ ግን እና እንደ አሳለሽ You don't want to know what I've been through, my nigga. I was a freak. Nigga, you don't know shit. You don't know what I've been through. I die for my motherfucking nigga, bro. I die for him. That's what I got because I didn't. Do you remember that Alan was a friend of mine? Yeah, I'm here again. What? That Alan was a friend of mine. That's what I got because I didn't. Oh. Same shit back there, bro. ከጣሊያን ሰፈር እንትኖች ጋር ጣላ ነበር ዛ ኢታሊያ ያለው ብራ the only difference is in the now I was still you still fight with the gajara right the gajara we fight with guns bro those italians bro I hit them. one time I had to kill five niggas with one bullet I killed them five niggas with one bullet bro pop five of them boom they're dead gangsta shit are you know what I'm gonna do Did I tell you about the ladies, bro? Oh! Mm-mm. What do you mean? Know what puta means? Puta means bad and handsome at the same time, bro. Appetite in Zekto. By the way, you feel?
ብቻኛም ባይን ያስጨረሰኝ ምን ለመጀመሪያ ጊዜ ሳይም ይሄ ፓርት ነው ሌላ አይደለም እቺ ፓርታ ሰላም እየነሳ እንቅልፍ ያሳጣኝ ፍቅርሽ ርሱን አጥረ ማ ልጨምርበት አንድ ሁለት መስበር ጨምርበታል ለነገሩ ሰዓት ሰዓት እኮ እሷን ፍቅሬ ሲጨምር በደንብ ይመጣልኝ አላሰብ ይጨምርበታል አዎ ግንዴ ባንጠፋ ቋንቋ ጨምርበት እስ ሰፋ ሲል ያስተነክታል ምንድን ነው መባላለበት ከብቷል እሺ አንድ ያዳምጥ በፍቅሯ እሳት እየተለበለብ ሊገለኝ ነው ፍቅሯ አቃጥሎ እናታ ታዲያ አቃጥሎ አላንተ አይዮ ዴሶ አንተ ምኑ ምን ተረካ ምን ማልቀስ ነው አንተኮ የጻፍከው በአገሬ በመታገር ያገሬን ውሃ እየጠጣ አየሬን እየተነፈስክ እኔ ያለው ሱዳ አው ሱዳ ሱዳ ይበራል ለራሱ ባቆማ ስንት ግን አቆም አክቲንግ ማንክ ልክ ሲሞላላት የጥርሷ አበቀ እኔ ያለው ሱዳ አው ሱዳ ሱዳን በራለ በራዱ ስንት ግን አልገራጥኝ ግመል ገላጣ የልቀታቸው ከግመል ጋር ኮሚኒኬት ያደርጋል ይህ ሌላ ነገር ራስ አይኖረው ይቀር ግመል አንተ ከናቀልኩ እንትኑ ነው አበዙት ምኑ የሚስቀው ሰው ያልተሰማ የለ ግን የተሰማ ነገር አለ ማዘሬ ናት ሸማቾች ዘይ ልገዛል ነው ወረፎን ስጥ ወደነገጠሽ ከዛ አሰበች አሰበችና እንዲ ካሳንች ፎልጂማ እንደዚህ አይደለም ብላ ጋዩዋ ምናም እንደዚህ አደረገች ልጆች ራስ ቀድሙ ምናም ስትል አረ ማዘር ምናም እሺ ቀደሙ ቤታን ተቀበለችና ከዛ በኋላ ጋዩዋን ጣላጋ ስልኳን ያዋራች አረ ገዝቻለሁ ደርሶኛል ያልሽ ያጥወል ሰፋ ሌላም አለኝ አንደኛው ደግሞ ወሰን እንደማስቀ እቺ ግን ፈታና አረጋሽ ሌላ ማለት ቆይ ጋይባን ጣላጋ ስልኳን ያዋራች አረጋዝቻለሁ ደርሶኛል ያልሽ ያጥወል ሰፋ ሌላም አለኝ አንደኛው ደግሞ አንድ ቀጭን ዝኖና ኦኬ የካቱ ድምጽ ከዚህዋላ ይከስተዛል እንዴ ዲያሪሽ መጣ ነበር መጀመሪያ ከዛ እንዳይሽ መጣ አንድ ጻፍ ላይ አንተስ ይሄ ልጅ ቀልዱን እንደንተን ነው የሚያዩ ይሄ እንደ ቴሲስ የለም ከዛ በኋላ ጥያቄዎች አሉ ተመለሳቸው ታስረዳለ ጋይ ሚገርም አሳብ ነው አረ ለከለሽ አባባሉ አረ በስማም አንተ በፊቱ ነው እኮ የቆመው በኢየሱስ አረ ላሽ ይገፉ ሲያስጠላ ምን ታይቶት ነው ታለሰል ይሁን ነገር ታለሰ አትየው ድንገ ራስ ፈነቃቀለኩ አንቴሊ ለግፈኛ ይህን ቪዲዮ ቆሎ ወይ ዘው ሽሜ እንጂ ታረጋታል ፕሌን አለ አይገርም አልታየም እንጂ ሲኒማቲክ ማለት እዩ አውጣ ታያምሩ ተፈጥሮም ነው የሚያምሩ ጉም ነው አያ ተገለጠ ነው ይባላል ይሄ የምር ለሜሪ ትልቅ ማስተወቂያ ነው ቴንክ ዩ ካርድ ካብዘ ስቴር ሰርጉ ላይ ምን ያስደስተሃል ምን መጣ ጉም ማራየን ቁርጡ ነው ቁርጡ ሌላ ምን አለ ሰርተካ እኔ ፍቅራቸው ኦኬ ፈጥሮ ነው እሱ ደስ ማለት
የቆራጮቹ ላስም ያላችሁ ዳብሻኛ ምናምን ሲያረጉል ስትሞ ደሞ ከቆራጮቹ ወንበር ያሰራል ታካለ ወደ ብፈው ነው ጭጥያ እንዴ መጣ አዩሄ ልጅ ግን ታስጌታችሁ ከዚህ ዳውን ደና ቦታ ይዘው ይልባጭ አረናዛን ድሮዋሮ ይነፈር እንዴ ከበናት ሰርኩላይ ምን ያስደስተሃል መጠጥ መጠጥ አዩሄ ልጅ ግን ታስጌታችሁ ኦስት ከዚህ ዳውን ደና ቦታ ይዘው ይልባጭ ገልባጭ ለማንኛውም የዛሬው ቪዲዮ እቺ ምንድነች? እቺ በዘዊ እንተነች ተቆማ ትዚህ ላይ ላይ ወረር ውስጥ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳትረሱ እቺ እንዲ እንዲ ብሎ ይጀምራው የሆነ ሰዓት ኮሙዶ ነው ነበር ከዚህ ላይ እሺ ክላስ ውስጥ ምን አለ አንተን እኔ ትዝሚልኝ አንተን ሶስታችን እንዲተደርድረን እንተን ይያለ ለያወራ ላይብረሪ ውስጥ እንዴ አሮን ሶስታችን ከፍለት ከዛ ሶስታችን ቀና ብለናል እና ምናምን ከዛ አየነው እና ከዛ ሱፍጥጥ ብሎ ምንም መሪስ ቦንዳ አላረግነው ጨነቀው ልጁ በኢየሱስ እኛው ካውል እንዲህ መባል የለብንም ባይዘው ወይ ወሬማ አዎ ሶስታችን የፈለገ ኢቨን ብንረዳው ራሱ ሳቂ ቀድመናል እሱ ነው መልክ እሷት ወሉነ ሳይባል ያባስ ያስቀና ለላይክ ሼር ኮም ሰብስክራይብ ማድረግ እንደርሱ ቻው